ሰላም እንደምን አላችሁ? ይህ የሰባተኛ ክፍል ጀነራል ሳይንስ ዩኒት 6 እርዝ ኢን ስፔስ የሚለው ዩኒታችን ነው። በዚህ ቪዲዮ ደግሞ የዚህን ዩኒት ሶስተኛ ክፍል እንመማራለን። ከዚህ ቀደም እንግዲህ አንደኛና ሁለተኛ ፓርት ወይም ክፍል ተማምረን ነበር ማለት ነው። በዛሬው ዕለት እንግዲህ በፓርት 3 የምንመማረው እርዝስ ሙቭመንት የሚለው የመጀመሪያው ቶፒክ ነው። ሲስተምስ ኤንድ ሳይክልስ ኤፌክት ሜዠርመንት አይዲያ ኤስቲሜሽን የሚለው ደግሞ ሁለተኛው ቶፒካችን ይሆናል ማለት ነው። ስለዚህ በእነዚህ ሁለት ቶፒክ ዙሪያ የምንመማር ይሆናል። ለቻናሉ አዲስ ከሆናችሁ ሰብስክራይብ፣ ላይክ እንዲሁም በየጊዜ የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲመጡላችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣ ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። እንግዲህ የመጀመሪያው ቶፒኬ እርዝስ ሙቭመንት ነው ወይም የመሬት እንቅስቃሴ ነው። መሬት እንግዲህ እንደምትንቀሳቀስ ያ መጀመሪያ ላይ ስለ መሬት ሼፕ አይተናል። ራውንድ ወይም ስፌሪካል ቅርጽ ያላት እንደሆነች አይተናል። ከዛ በተጨማሪ ሙቭ እንደምታደርግ ፀሐይ ስቴሽነሪ እንደሆነች ወይም ቋሚ እንደሆነች መሬት ደግሞ እንደምትንቀሳቀስ ተመምረን ነበር ማለት ነው። ስለዚህ በዚህ ቶፒክ ደግሞ ምን አይነት እንቅስቃሴዎችን ነው የምታካሂደው የሚለውን የምናይበት ይሆናል ማለት ነው። There is an emotion all the time. People cannot feel this motion because they move with it like all the other planets. ተመልከቱ እንግዲህ መሬት ምንጊዜም በእንቅስቃሴ ላይ ናት። ኦኬ always እንግዲህ 24 ሰዓት ሙሉ እየተንቀሳቀሰች ነው። 365 ቀናትን ያክል ሙሉ እየተንቀሳቀሰችበት ያለበት ሁኔታ ነው ያለው ማለት ነው። እኛ ሰዎች ግን ይህን ፊል ማድረግ አንችልም። ምክንያቱም መሬት እጅግ በጣም ሰፊ ስለሆነች መንቀሳቀሷን ልናቅ አንችልም ማለት ነው። ይልቁኑ ፀሐይ የምትንቀሳቀስ ነው የሚመስለን። ይሄ ደግሞ አፓራንት ሙቭመንት ኦፍ ዘ ሰን እንለዋለን። አፓራንት ሙቭመንት ኦፍ ዘ ሰን ምንድነው ብለናል? እውነታ ያልሆነ ግን እውነተኛ እንቅስቃሴ የሚመስል ማለት ነው። እንግዲህ መሬት ከምዕራብ ወደ ምስራቅ ስትሽከረከር፣ ፀሐይ ደግሞ ከምስራቅ ወደ ምዕራብ የምትጓዝ መስሎ ይታየናል። this is called apparent movement of the sun እንለዋለን። so basically there are two types of movements of the earth። ሁለት አይነት የመሬት እንቅስቃሴዎች አሉ። Namely, the first one is the rotation of the earth on its own axis to the revolution of the earth around the sun። እንግዲህ ሁለት አይነት፣ አንደኛው ሽክርክሪት ነው፣ ሁለተኛው ዙሪት ነው። ባይ ዘ ዌይ ይሄ እየተመማርን ያለነው ቶፒክ እጅግ በጣም ኢንተረስቲንግ፣ ሁላችንም አእምሮ ላይ የሚመጣ ጥያቄ የሚመለስበት ቶፒክ ነው። ኦኬ መሬት ትንቀሳቀሳለች አትንቀሳቀስም የሚለው ነገር ለሁላችንም ጥያቄ ነው። እንቅስቃሴዋ ምን ይመስላል፣ እንዴት ነው የሚለው ነገር ለሁላችንም ጥያቄ ነው። ስለዚህ እሱ ጥያቄ የሚመለስበት ቶፒክ ነው። so basically we have two types of motions here. the first one is rotation, the second one is revolution. ሽክርክሪት እና ዙሪት ማለት ነው። so first rotation of earth የመሬት ዙሪት ማን ነው? ሽክርክሪት ማለት ነው። Earth rotation is the motion of the earth around its axis of rotation. Imagine a line passing through the center of the earth that goes through both the north pole and the south pole. እንግዲህ መሬት የምትሽከረከረው በራሷ ዛቢያ ነው። ኦኬ ወይም አክሲስ እንለዋለን ዛቢያው። ከሰሜን ወደ ደቡብ የተሰመረ ዛቢያ አለ። but it is an imaginary line። እንግዲህ most of the time ስለ መሬት ስናጠና እንግዲህ ብዙ ላይኖች አሉ። ኬክሮስ፣ ኬንትሮስ ወይም በእንግሊዘኛው ላቲቲዩድ፣ ሎንጊቲዩድ የሚባሉ ግሪኒች ሜሪዲያን የሚባል ነገር አለ። ኢኩዌተር የሚባል ላይን አለ። አሁንም አክሲስ ኦፍ ሮቴሽን የሚባለው ወይም ዛቢያ የምንለው አለ። ኦርቢት መሬት የምትዞርበት ወይም በዙሪት ሪቮልሽን ላይ እናየዋለን። ኦርቢት የሚሽከረከርበት ላይን አለ። እሱ ኢማጂነሪ ላይን ነው። እኛ ለማጥናት እንዲመቸን ያሰመርነው መስመር ነው እንጂ በመሬት ላይ ያለ መስመር አይደለም ማለት ነው። ኦኬ this imaginary line is called axis። የኢማጂነሪ አክሲስ ምን ይባላል? እንግዲህ ዛቢያ እንለዋለን። ዛቢያ ኦኬ earth spines around its axis just as a top spine around the spindle. this spiny movement is called earth's rotation። እንግዲህ መሬት በራሷ ዛቢያ የምታደርገው እንቅስቃሴ የመሬት ሽክርክሪት እንለዋለን። የመሬት ሽክርክሪት it is rotating on its axis from west to east. an observer in space will see the earth requires 23 hours 56 minutes and 4 seconds to make one complete revolution
on its axis። እንግዲህ ተመልከቱ ይሄ አክሲስ ኢማጂነሪ ነው። መሬት የምትሽከረከረው ከምዕራብ ወደ ምስራቅ አቅጣጫ ነው። ከምዕራብ ወደ ምስራቅ አቅጣጫ በምትንቀሳቀስበት ጊዜ ፀሐይ ከምስራቅ ወደ ምዕራብ የወጣች መስሎ ይታየናል። መሬት በራሷ ዛቢያ ለመሽከርከር አንድ ሙሉ ሽክርክሪት ለማድረግ 23 ሰዓት ከ56 ደቂቃ ከ4 ሰከንድ ይፈጅባታል which is approximately 24 hour እንደማለት ነው። ወይም አንድ ቀን 24 ሰዓት ነው የምንለው ለዛ ነው። 24 hours ወይም ኤግዛክት ታይሙ ከተፈለገ ግን 23 hours 56 minutes and 4 ሰከንድ ነው እንላለን ማለት ነው አንድ ፉል ሮቴሽን ለማካሄድ። ሌላኛው ኢፌክት ኦፍ ሞሽን ኦፍ ዘ አርዝ ነው። እንግዲህ ሞሽን አለ ያ ማለት ሮቴሽን ማለት ነው። የሮቴሽን ኢፌክቱ ምንድነው? ተጽዕኖ ከሮቴሽን በኋላ ምን ሊከሰት ይችላል? The rotation of the earth has the following effects. The first one is the spinning of the earth on its axis causes day turn into night or simply የቀንና የሌሊት መፈራረቅ ማለት ነው። እንግዲህ መሬት በምትሽከረከርበት ጊዜ ቀንና ሌሊት ይፈራረቃል ማለት ነው። ሁለተኛው the difference 1 hour is created between two meridian which are 50 degree apart። እንግዲህ ከዚህ ቀደም ፓርት 1 እና ፓርት 2 ላይ አይተነዋል። ምን ይባል አንጉላር ዲስታንስ የሚባል ነገር አይተናል ካስታወሳችሁ። አንጉላር ዲስታንስ ማለት እንግዲህ በሁለት ላቲቲዩዶች መካከል ያለው ርቀት ወይም በሁለት ሎንጊቲዩዶች መካከል ያለው ርቀት ሊሆን ይችላል በዲግሪ የሚለካ ማለት ነው። ርቀትን በዲግሪ ስንለካው አንጉላር ዲስታንስ እንለዋለን ወይም አፓራንት ሰፓሬሽን የሚባል ነገር ወይም አፓራንት ዲስታንስ የሚል ነገር አይተናል ከዚህ ቀደም። ስለዚህ እሱን ነው። አንድ ሰዓት ማለት 15 ዲግሪ ነው ወይም 15 ዲግሪ አንድ ሰዓት ነው እንደማለት ነው። Next, a change in the direction of a wind and ocean current. Wind and ocean current deflect to the right in the northern hemisphere and to the left in the southern hemisphere as a result of rotation. እንግዲህ በሮቴሽን ወይም በሽክርክሪት የሚመጣው ሌላው ተጽዕኖ ምንድነው? የዊንድ የነፋስ አቅጣጫ እና የኦሽን ከረንት ወይም የውቅያኖስ ሞገድ አቅጣጫ መቀየሩ ነው። ኦብዘርቭ አድርጋችሁ ከሆነ ብዙ ጊዜ ንፋስ የሚነፍሰው ከሰሜን ወደ ደቡብ ወይም ከደቡብ ወደ ሰሜን ነው ንፋሳት የሚነፍሱ ማለት ነው። ኦልዌይስ ከሰሜን ወደ ደቡብ ይነፍሳል ማለት አይደለም ወይም ከደቡብ ወደ ሰሜን ይነፍሳል ማለት አይደለም። ሰዓት አለው። ለምሳሌ ሌሊት ከሆነ ዳይሬክሽን ወደ ሆነ ዳይሬክሽን የሚነፍስ ከሆነ ቀን ደግሞ በተቃራኒው ሊሆን ይችላል ማለት ነው። ስለዚህ ይሄ የምን ውጤት ነው? የሮቴሽን ውጤት ነው። ኦሽን ከረንትም ወይም የውቅያኖስ ሞገድም በተመሳሳይ የውቅያኖስ ሞገድ ምናልባት ውቅያኖስ ሳይተን ስለማናቅ ሐይቅ የምናይ ከሆነ ለምሳሌ ሐይቅ አካባቢ ላይ ቀን ላይ ጸጥ ብሎ ውሎ ማታ አካባቢ ላይ ከፍተኛ የሆነ እንደ ማዕበል ነገር ከፍተኛ የሆነ ንፋስ ሐይቁን ያንቀሳቅሰዋል ማለት ነው። እሱም ዳይሬክሽኑ ይለያያል፣ ከሰዓት ይለያያል። ይሄ ምን ሪዛልት ነው? የሮቴሽን ሪዛልት ነው ማለት ነው ጋይስ። The rise and fall of tide every day. ታይድ ስንል እዚህ ላይ ማዕበል ነው። ማዕበል ብዙ ጊዜ የሚከሰተው የት ላይ ነው? ውቅያኖሶች ላይ ነው። ውቅያኖስ ላይ እንግዲህ ማዕበል አንዴ ወደ ላይ ይነሳል በከፍተኛ ሁኔታ፣ አንዴ ደግሞ ይበርዳል ወይም ፋል ያደርጋል ማለት ነው። ስለዚህ ይሄም የምን ሪዛልት ነው? የሮቴሽን ሪዛልት ነው ማለት ነው። መሬት ስትሽከረከር የሚፈጠር ውጤት ነው። ስለዚህ ኢፌክት ኦፍ ዘ ሮቴሽን ኦፍ አርዝ የምንላቸው እነዚህ ነገሮች ናቸው ማለት ነው። ሌላኛው ሪቮሉሽን ኦፍ ዘ አርዝ። እንግዲህ ሮቴሽን አየን፣ አሁን ደግሞ ሪቮሉሽን ወይም ዙሪት ነው። አርዝ ሪቮሉሽን ኢዝ ዘ ሞሽን ኦፍ ዘ አርዝ አራውንድ ዘ ሰን። ፎር አርዝ ቱ ሜክ ዋን ኮምፕሊት ሪቮሉሽን አራውንድ ዘ ሰን ቴክስ 365.4 days. This amount of time is the definition of 1 year. እንግዲህ ተመልከቱ፣ መሬት ደግሞ አሁን ሽክርክሪት በተጨማሪ ዙሪት የሚባል ነገር ታካሂዳለች። ዙሪት ማለት መሬት ፀሐይን የምትዞርበት መንገድ ነው። ለመዞር 365.24 ቀናትን ይፈጅባታል ማለት ነው። አሁን በራሷ ዛቢያ ነበር የምትሽከረከረው። በምትዞርበት ጊዜ ደግሞ በራሷ ምህዋር ነው የምትሽከረከረው። ምህዋር ኢንዲኬዝ ምን ይባላል? ኦርቢት የምንለው ማለት ነው። ምህዋር ወይም ኦርቢት፣ አክሲስ ወይም ዛቢያ የሚል ነገር መረዳት ያስፈልጋል። ስለዚህ 365.4 days means as a definition of one full year ወይም የዓመት
ትርጓሜ ነው 365.24 ወይም 365 ከአንድ አራተኛ ይላል ማለት ነው። The closest Earth gets to the Sun each year is perihelion, okay? Perihelion, which is 147 million kilometers on about January 3rd, and the farthest is the aphelion, which is about 152 million kilometers on July 4th. እንግዲህ ፐሪሊየን እና አፊሊየን ምንድነው? ቅርብ ምህዋር እና ሩቅ ምህዋር የሚባል ነገር አለ። ቅርብ ምህዋር እና ሩቅ ምህዋር እንግዲህ መሬት ስትሽከረከር ፉል የሆነ ሰርክል አይደለም። ፀሐይን በምትዞርበት ጊዜ ኢሊፕቲካል የሆነ ስለ ኢሊፕስ ምናልባት ኢሊፕስ ላታውቁ ትችላላችሁ። ኢሊፕስ ማለት የሆነ ሞላላ ቅርጽ እንደ እንቁላል ቅርጽ ያለው ማለት ነው። እንደዛ አይነት ነው እንጂ ሰርኩላር የሆነ እንቅስቃሴ አይደለም። ፀሐይን ስትዞር ያለው እንቅስቃሴ ማለት ነው። ስለዚህ ፐሪሊዮን ወይም ቅርበ ምህዋር የሚባለው ለፀሐይ የምትቀርብበት ማለት ነው። እንግዲህ ከዚህ ቀደም ምናልባት ነግሬያችሁ ከሆነ አላቅም፣ ከመሬት እስከ ፀሐይ ድረስ ያለው ርቀት አፕሮክሲሜትሊ 150 ሚሊዮን ኪሎ ሜትር ነው፣ ወይም 149600 ሚሊዮን ያክል ምንድነው 149.6 ሚሊዮን ኪሎ ሜትር ያክል ወይም አፕሮክሲሜትሊ 150 ሚሊዮን ኪሎ ሜትር ያክል ርቀት ነው። ቀረብ የምትለው ወደ ፀሐይ ስትቀርብ 147 ሚሊዮን ኪሎ ሜትር፣ ከፀሐይ ስትርቅ ደግሞ 152 ሚሊዮን ኪሎ ሜትር ያክል ትርቃለች ማለት ነው። ስለዚህ ሩቅ ምህዋር የምንለው ጁን ላይ ወይም ሐምሌ 4 አካባቢ በፈረንጆች ማለት ነው፣ እዛ አካባቢ ላይ በጣም የምትርቅበት ነው። ጃንዋሪ ወይም ጥር 3 አካባቢ ደግሞ የምትቀርብበት ወቅት ነው ማለት ነው። ኦኬ። ስለዚህ አፊሊየን እና ፐሪሊየን ቅርብ ምህዋር እና ሩቅ ምህዋር በሚል ትረዱታላችሁ። Earth's elliptical orbit has nothing to do with Earth's season. During one revolution around the Sun, Earth travels at an average distance about 150 million kilometers. እዚህ ጋር አንድ መስተካከል ያለበት ፖይንት አለ። The planet moves slower when it is at aphelion and faster it is at perihelion. እንግዲህ ተመልከቱ፣ አሁን ፕላኔቷ ስፒዷ የሚወሰነው በአፊሊየን እና በፐሪሊየን ነው። ፐሪሊየን ቅድም እንደነገርኳችሁ እንግዲህ አፊሊየን እና ፐሪሊየን ምንድነው ብያችኋለሁ? ቅርብ ምህዋር እና ሩቅ ምህዋር ብዬ ነግሬያችኋለሁ። ኦኬ። ስለዚህ በቅርብ ምህዋር እና በሩቅ ምህዋር በምትጓዝበት ጊዜ ያላት ስፒድ የተለያየ ነው ማለት ነው። ስለዚህ እዚህ ጋር አፊሊየን ስንል ሩቅ ምህዋር ነው። በሩቅ ምህዋር ጊዜ ስሎወር ወይም ትንሽዬ ስፒድ ይኖራታል። በፐሪሊየን ወይም በቅርብ ምህዋር ጊዜ ደግሞ ፈጣን ትሆናለች ማለት ነው። The reason of the Earth has a season is that the Earth is titled 23.5 degree on its axis. እንግዲህ ወቅቶች ይፈራረቃሉ። ኦኬ። ያ ማለት በአመት ውስጥ 4 ያክል ወቅቶች አሉ። እነዚህ ወቅቶች እንዲፈራረቁ የሆነበት ምክንያት ምንድነው ካልን መሬት በ23.5 ወይም በ23.1/2 ዲግሪ ያጋደለ ነው አክሲሷ ማለት ነው። ምናልባት ወደ ኋላ መለስ ብዬ ላሳያችሁ። አሁን ይሄንን ይዩት። እንደምታዩት የእርዝ አክሲስ ነው። ኦኬ። የመሬት ዛቢያ የምንለው ማለት ነው። ኢኩዌተር አለ። እንግዲህ ቨርቲካል አይደለም የተሰመረው ከኖርዝ ወደ ሳውዝ በ23.1/2 ዲግሪ ገደል ያለ ነው። ስለዚህ ይሄ ማጋደሉ ወቅቶች እንዲፈራረቁ አድርጎታል ማለት ነው። ኦኬ። that is the reason why different seasons are created. During the northern hemisphere, summer, the northern pole points toward the sun, and in the northern hemisphere, winter, the northern pole is tilted away from the sun ይለናል። እዚህ ጋር አንድ መረዳት ያለባችሁ ነገር ምንድነው? አንድ ነገር አለ። እኛ ብዙ ጊዜ የምንረዳው ሰመርን እንደ ክረምት አድርገን ዊንተርን ደግሞ በጋ አድርገን ነው። ግን የዊንተር ዴፊኒሽን ምንድነው? ክረምት ነው የሚለው።
የሰመር ደግሞ በጋ ነው የሚለው። ኦኬ ስለዚህ በእኛና በእነሱ ዴፊኒሽኑ ይለያያል ማለት ነው። ስለዚህ መሬት በ23 1/2 ታይትልድ ማድረጓ ወይም ባጭሩ ማጋደሏ በሰሜኑ ንፍቀ ክበብ ወይም ኢን ዘ ኖርዘርን ሄሚስፌር እና በሳውዝ ሄሚስፌር ወይም በደቡብ ንፍቀ ክበብ መካከል ያለው የአየር ሁኔታ እንዲለዋወጥ ያደርገዋል ማለት ነው። ለምሳሌ ፀሐይ በሰሜን በኩል ስትሆን ሰሜኑ አካባቢ ምን ይሆናል ማለት ነው? ከፍተኛ የሆነ ፀሐይ ያገኛል። ደቡብ አካባቢ ደግሞ ዝቅተኛ የሆነ ፀሐይ ያገኛል ማለት ነው። ምናልባት ወደ ታች ካለ እዚህ ጋር እናየዋለን። እዚህ ጋር ማለት ነው። then note that the farthest the maximum distance position from the sun in the orbit of the earth is called aphelion ቅድም የነገርኳችሁ ነው። በጣም ረጅሙ ወይም ሩቅ ምህዋር የምንለው ማለት ነው። while the nearest ወይም ቅርቡ ደግሞ position of the earth to the sun is known as the perihelion ቅሩብ ምህዋር የምንለው ማለት ነው። ስለዚህ በዚህ መንገድ መረዳት አስፈላጊ ነው። ኦኬ እዚህ ጋር እንግዲህ የሆነ ስዕል አለ። ምንድነው የሚለው? ሪቮሉሽን ኦፍ አርዝ ሾዊንግ ሶለስቲስ ኤንድ ኢኩኖክስ የሚባል ነገር አለ። ኢኩኖክስ ምንድነው? ሶለስቲስ ምንድነው? እንግዲህ ሶለስቲስ የምንለው ፀሐይ ከምድር ወገብ በጣም የምትርቅበት ሁለት ጊዜያቶች ናቸው ሶለስቲስ የሚባሉት። ኢኩኖክስ የሚባለው ደግሞ ቀንና ሌሊት እኩል የሚሆንበት ወቅት ማለት ነው። እንግዲህ ተመልከቱ። አሁን ፀሐይ እዚህ ጋር አለች። መሬት እንደዚህ ነው የምትሽከረከረው። ኦኬ ካውንተር ክሎክዋይዝ በሆነ ወይም ኢሰዓትያ መንገድ ነው የምትጓዘው ማለት ነው። ዴን እዚህ ሁለቱ ላይ ማርች 21 እና ሴፕቴምበር 23 ያ ማለት መጋቢት 15 ገደማና መስከረም 15 ገደማ በእኛ ማለት ነው ቀንና ሌሊት እኩል የሚሆንበት ወቅት ነው ማለት ነው። ወይም ፀሐይ ኢኩዌተር ላይ የምትመጣበት ወይም የምድር ወገብ ላይ የምትመጣበት ወቅት ነው። እዚህ ጋር ስንመጣ ደግሞ ሰመር ሶለስቲስ የበጋው ሶለስቲስ ወይም ከፀሐይ የምትርቅበት፣ እዚህ ጋር ደግሞ የክረምቱ ዊንተር ሶለስቲስ መሬት ከፀሐይ እጅግ በጣም የምትርቅበት ወቅት ነው። እንግዲህ እነዚህን ነው ሁለቶችን አፊሊዮን የሚላቸው። በዚህ ወቅት በሰመር እና በዊንተር ወቅት ላይ ምን ይከሰታል? አፊሊየን ወይም መሬት ከፀሐይ የመራቅ ቴንዳንሲ ማለት ነው። ኢኩኔክስ ላይ ደግሞ እንደምታዩት ይህን ሁለቱን ፖዚሽን ስታዩት እዚህ ጋር ለፀሐይ ቅርብ ነው ማለት ነው። ቅሩብ ምህዋር ይባላል። ባጭሩ ሞመንቱ እንደምታዩት ቅርጹ ልክ እንደዚህ አይነት ኤሊፕቲካል የሆነ ወይም የኤሊፕስ ቅርጽ ያለው ሰርኩላር አይደለም፣ የኤሊፕስ ቅርጽ ያለው ሞመንት ነው ማለት ነው። ኦኬ ስለዚህ ወቅቶች እዚህ ጋር አሉ። ኖርዝ ላይ ስፕሪንግ፣ ሳውዝ ላይ አውተም ይሆናል ይለናል። ዲሴምበር 22 ላይ ደግሞ ኖርዙ ዊንተር ይሆናል፣ ሳውዙ ሰመር ይሆናል። ሴፕቴምበር 23 ላይ ደግሞ ኖርዝ ፓርቱ ኦተም፣ ሳውዝ ፓርቱ ስፕሪንግ፣ እንዲሁም ጃንዋሪ ጁን 21 ደግሞ ሰኔ 15 ገደማ ደግሞ ኖርዘርኑ ምን ይሆናል? ሰመር፣ ሳውዝ ደግሞ ዊንተር ይሆናል ማለት ነው። ወይም ባጭሩ በሰኔ አካባቢ ወደ ካንሰር መስመር የምትመጣበት ነው ፀሐይ። በታህሳስ አካባቢ ደግሞ ወይም ዲሴምበር አካባቢ ወደ ምን የምትመጣበት ነው? ወደ ካፕሪኮርን። በእነዚህ በሁለቱ ወቅቶች ደግሞ ወይም ማርች 21 እና ሴፕቴምበር 23 ደግሞ እንደ ኢኩዌተር ወይም ምድር ወገብ ላይ የምትመጣበት ወቅት ነው ማለት ነው። ኦኬ ስለዚህ በዛ መንገድ መረዳት አስፈላጊ ነው። አት ኢኩዌተር እርዝ ስፓይንስ አት ጀስት ኦቨር 1000 ሚሊዮን ማይል ፐር ሃወር። እንግዲህ ኢኩዌተር አካባቢ ላይ ስንት ማይል ነው ፐር ሃወር የምትጓዘው? 100 ማይል ፐር ሃወር ትጓዛለች ወይም ስፓይን ታደርጋለች ማለት ነው። ኦኬ ስፓይን ማድረግ ምን ማለት ነው? መሽከርከር እንደማለት ነው። እርዝ ሜክስ ኤ ፉል ስፓይን አራውንድ ኢትስ አክሲስ ዋንስ ኤቭሪ 24 ሃወር ኦር ዋን ዴይ። እንግዲህ በአንድ ቀን 24 ሰዓት ያክል ይፈጅባታል ለመሽከርከር። ስፒዷ ደግሞ 1000 ማይል ፐር ሃወር ነው። The axis is an imaginary line through the center of the planet from the north pole to the south pole. አክሲሱ ወይም ይሄ ምህዋሩ የምንለው ነገር ወይም ባጭሩ ዛቤ ያልኳችሁ ምህዋር ኦርቢት ነው። ዛቤ ያልኳችሁ ነገር ከኖርዝ ፖል ወደ ሳውዝ ፖል የሚሰመር ኢማጂነሪ ወይም የሀሳብ መስመር ነው ማለት ነው። Rather than straight up and down, Earth's axis is tilted at an angle of 23.5 degree. እንግዲህ የተደጋገመ ነገር ነው እዚህ ላይ ያለው ነገር። መሬት በ23 1/2 ወይም 23.5 ዲግሪ ያጋደለች እንጂ ቀጥ ያለ አይደለም ዛቤዋ ማለት ነው። ስለዚህ በዛ
መልኩ መረዳት መቻል አለባችሁ። 23.12 ወይም .5 ዲግሪ ማጋደሏ ደግሞ ወቅቶች እንዲፈራረቁ አድርጓታል ይለናል ማለት ነው። From June to August, the sun ray hits the northern hemisphere more directly than the southern hemisphere. እንግዲህ ከጁን እስከ ኦገስት ያ ማለት በእኛ ክረምት የምንለው ማለት ነው። ከሰኔ እስከ ነሐሴ ድረስ ያለውን የኖርዘርኑን ሄሚስፌር ፀሐይ ምን ትላለች? ሂት ዘ ኖርዘርን ሄሚስፌር ሞር ዳይሬክትሊ ዛን ዘ ሳውዘርን ከሳውዘርኑ በተሻለ ታገኘዋለች ማለት ነው። ኦኬ በዛ ምክንያት ምን ይሆናል ማለት ነው? ቀኑ ረጅም ይሆናል። ክረምት አካባቢ ቀናቶች ረጃጅም ናቸው። the result is warm or summer ሳመር ማለት ትርጉሙ ሞቃት እንደማለት ነው። በእኛ ክረምት ነው የምንለው፣ በእነሱ ደግሞ በጋ ብለው ይተረጉሙታል። weather in the northern hemisphere and cold winter on the southern hemisphere በደቡብ ደግሞ ምን ይሆናል? winter ወይም ክረምት ወይም ቀዝቃዛ ይሆናል እንደማለት ነው። next ደግሞ from December to February እንግዲህ ከታህሳስ ይዞ እስከ የካቲት አካባቢ ድረስ ማለት ነው። the sun's ray hits the northern hemisphere less directly than the southern hemisphere እንግዲህ እዚህ ላይ በከፍተኛ ሁኔታ ፀሐይ የምታገኘው የደቡቡን ንፍቀ ክበብ ነው። ስለዚህ የደቡቡን ንፍቀ ክበብ የምትመጣ ከሆነ the result is cold winter in the northern hemisphere ያ ማለት በኖርዘርን ሄሚስፌር ኮልድ ይሆናል ወይም በእኛ ክረምት የምንለው ማለት ነው። በእነሱ ደግሞ ዊንተር ይሉታል ወይም በተቃራኒ ሆኖ ትርጉሙን የሚያስቀምጡት ማለት ነው። the northern hemisphere and warm on the southern hemisphere በሳውዘርን ሄሚስፌር ደግሞ ምን ይሆናል? ሰመር ይሆናል ወይም በጋ ይሆናል እንደማለት ነው። ኦኬ ስለዚህ ትርጉሙ እዚህ ላይ ሰመር እና ዊንተር የሚለውን በምን ትይዙታላችሁ? ዊንተር ማለት ኮልድ ቀዝቃዛ፣ ሰመር ደግሞ ሞቃት በሚል ውሰዱት። ወይም ዊንተር ማለት ሲተረጉመው ምን ብሎ ይተረጉመዋል? ክረምት፣ ሰመር የሚለውን ደግሞ በጋ ብሎ ዲፋይን ያደርገዋል ማለት ነው። ስለዚህ አሁን ስንት ወቅት አየን? ሁለት ወቅት አየን። ያ ማለት ክረምትና በጋ የሚለውን ወይም ሰመር ኤንድ ዊንተር የሚለውን ነገር አየን። ኔክስት ፍሮም ሴፕቴምበር ቱ ኖቬምበር ከመስከረም እስከ ህዳር አካባቢ ደግሞ the sun shine equally on both hemisphere ያ ማለት ምን ማለት መሰላችሁ? እንግዲህ both hemisphere ወይም በሁለቱም ንፍቀ ክበብ እኩል ትወጣለች ማለት ፀሐይ በምድር ወገብ ትክክል ወይም እንደ ኢኩዌተር ነች ማለት ነው። then the result is fall in the northern hemisphere and spring on the southern hemisphere በሰሜኑ ንፍቀ ክበብ ምን ይሆናል? ፋል ይሆናል ወይም በልግ ይሆናል። በደቡቡ ደግሞ ስፕሪንግ ወይም ጥቢ ይሆናል ማለት ነው። መጨረሻ ላይ the sun also shine equally in both hemisphere from March to May እንግዲህ ከመጋቢት አካባቢ ይዞ እስከ ግንቦት አካባቢ ድረስ ደግሞ ልክ እንደ መስከረሙ ወይም ከመስከረም እስከ ህዳር አካባቢ እንዳለው አሁንም ደቡብና ሰሜኑን ንፍቀ ክበብ እኩል ታሞቃለች። ኦኬ ይህም ምድር ወገብ ላይ የምትሆንበት ነው። the result is a spring in the northern hemisphere የቅድሙ ተቃራኒ ማለት ነው። and fall on the southern hemisphere በሳውዘርኑ ምን ይሆናል? በልግ ይሆናል፣ በዚህኛው ደግሞ ጥቢ ይሆናል ማለት ነው። ስለዚህ የተለያየ ወቅቶች የሚፈጠሩት በዚህ አይነት ሁኔታ ነው ማለት ነው። ባጭሩ ጠቅለል ስናደርገው መስከረም 15 ገደማ እና መጋቢት 15 ገደማ ፀሐይ በምድር ወገብ ትክክል ትሆናለች። በዛ ጊዜ ቀንና ሌሊቱ እኩል ይሆናል። እንዲሁም ፋል ኤንድ ስፕሪንግ ወይም ጥቢ የምንለውና በልግ የሚባል ወቅት ይኖረናል ማለት ነው። አሁን ደግሞ በታህሳስ 15 ገደማ ፀሐይ ወዴት ትሄዳለች? ታህሳስ አካባቢ ከሆነ ወደ ካፕሪኮርን ትሄዳለች፣ ወደ ካፕሪኮርን። እንዲሁም በሰኔ 15 ገደማ ደግሞ ወደ ካንሰር መስመር ትጓዛለች ማለት ነው። በዚህ ጊዜ ክረምትና በጋ ይፈራረቃል እንደማለት ነው። ስለዚህ አራቱን ወቅቶች በዚህ አይነት መልኩ መረዳት ይቻላል ማለት ነው። ሌላው እንግዲህ the difference between rotation and revolution ነው። በሽክርክሪትና በዙሪት መካከል ያለው ልዩነት ምንድነው? መጀመሪያ ሮቴሽን አለን፣ ከዛ ሪቮሉሽን። እዚህ ጋር ሽክርክሪትና ዙሪት። rotation of the earth is its turning on its axis እንግዲህ በሮቴሽን ጊዜ መሬት በምኗ ነው የምትሽከረከረው? በራሷ ዛቢያ ነው የምትሽከረከረው ወይም በአክሲሷ ማለት ነው። revolution is the movement of the earth around the sun
ሪቮሉሽን ስንል ደግሞ ዙሪት ማለት መሬት በፀሐይ ዙሪያ የምትሽከረከረው ወይም የምትጓዘው ጉዞ ነው። Does takes 24 hours to complete one rotation with respect to the sun? እንግዲህ ከፀሐይ አንጻር መሬት ለመሽከርከር 24 ሰዓት ይፈጅባታል። ያ ማለት አንድ ሙሉ ዙር ለመዞር ወይም አንድ ሙሉ ሽክርክሪት ለመሽከርከር ማለት ነው። And Earth takes a full year which is 365 days point to 4 አለን እዚህ ጋር for one complete revolution around the sun። እንግዲህ ፀሐይን ለመዞር ደግሞ ምን ያህል ጊዜ ይፈጅባታል? 365 ቀናቶችን ይፈጅባታል ማለት ነው። The Earth's axis of rotation is tilted by 23.5 degree. This tilted causes the different seasons of the year. ተመልከቱ እንግዲህ መሬት ሮቴት በምታረግበት ጊዜ ሮቴት የምታረግበት አክሲስ 23.5 ዲግሪ ቲልትድ የሆነ ወይም ምን ያደረገ ነው? ያጋደለ ነው። ይሄ ማጋደሉ ደግሞ ወቅቶች እንዲፈጠሩ ወይም የተለያዩ ወቅቶች እንዲኖሩ አድርጓል ማለት ነው። The path of the Earth moving around the sun is called orbit. መሬት ፀሐይን ለመዞር የምትጓዝበት መንገድ ነው ኦርቢት የሚባለው ወይም ምህዋር የምንለው። ይህ ምህዋር እንግዲህ ኢማጂነሪ ላይን ነው እንደ ሌሎቹ ላይኖች። ኦኬ ምህዋሩ በሁለት ልንከፍለው እንችላለን። ሩቅ ምህዋርና ቅርብ ምህዋር ብለን አይተነዋል። አፊሊየን ፐሪሊየን የሚል ነገር ከብለን አይተናል ቀደም ላይ። and the Earth's orbit is elliptical. it's not circular. ክብ አይደለም። elliptical ወይም የእንቁላል ቅርጽ ያለው ነው የመጓዣ መንገዱም ማለት ነው። ኦኬ ጥያቄ Earth belong around the sun revolve እንላለን around the sun. Day and nights are the result of Earth's rotation. Seasons are the result of Earth's what? Earth's revolution towards or away from the sun. እንግዲህ በሪቮሉሽን አማካኝነት የሚከሰት ነው ሲዝን ማለት መሬት በምትዞርበት ጊዜ ነው የተለያዩ ወቅቶች የሚፈጠሩ። በምትሽከረከርበት ጊዜ ግን ቀንና ሌሊቶች ናቸው የሚለያዩት ማለት ነው። ምርጫ ደግሞ which one of the following is not a factor affecting the season and climate? Earth's orbital revolution around the sun, Earth's axis tilted, Earth's distance from the sun, Earth's wind and ocean current pattern. እዚህ ጋር የሚለው ምንድነው? not a factor affecting seasonን አፌክት ሊያደርግ የማይችል የትኛው ነው? እዚህ ጋር ብዙ ጊዜ ስናወራ የነበረው Earth axis tilted መሆኑ ሲዝኖች እንዲፈጠሩ ያደርጋል ብለናል። Earth's orbital revolution around the sun ይህም እንዲፈጠር ያደርገዋል። Earth's distance from the sun እሱም እንግዲህ አፊሊየን እና ፐሪሊየን ብለን አይተነዋል። Earth's wind and ocean current pattern ይሄ ግን በሪቮሉሽን ሳይሆን በሮቴሽን ጊዜ የሚፈጠር ነው። ስለዚህ ሲዝንን አፌክት አያደርገውም። መልሳችን እንዲህ ይሆናል። How long does Earth take to complete one rotation on its axis? ምን ያህል ሰዓት ይፈጅባታል መሬት አንድ ሽክርክሪት ለመሽከርከር ወይም one full day ለመሙላት ማለት ነው which is 24 hour ይሆናል ማለት ነው። so guys የመጀመሪያውን ቶፒክ እንግዲህ በዚህ way ጨርሰናል። አሁን ደግሞ ሁለተኛውን ፓርት የምናይበት ጊዜ ነው ማለት ነው። ሁለተኛው ፓርት ላይ እንግዲህ ሲስተም ኤንድ ሳይክል የሚሉ ነገሮች ናቸው። ዳት ማች እንደ ላይኛው ብዙ እንትን የሚል ነገር አይደለም። ሃይላይት እያየ ነው እናልፋለን ማለት ነው እዚህ ጋር ኦኬ። እንደ ላይኛው ያን ያህል ዲቴል ላናየው እንችላለን ቢኮዝ የላይኛው እጅግ በጣም ኢምፖርታንት ነው፣ የኛው ደግሞ ለስ ኢምፖርታንት በሚል ከፍለን እናየዋለን። ኦኬ Earth system. Earth consists of land, air, water and life. ስንት አይነት ነገሮችን ይዛል? አራት ነገሮችን። ላንድ ወይም የብሱ ክፍል አለ፣ አየር አለ፣ ውሃ አለ፣ ህይወት አለ። The land contain mountain, valley and flat area. ወይም የብሱ ክፍል ተራሮችን ይዟል፣ ሸለቆችን ይዟል፣ ወይም ፍላት ምንለው ወይም የሜዳማ ክፍሎችንም ይዟል። The air is made up of different gases, mainly nitrogen and oxygen. ኤሩ ደግሞ ከናይትሮጅን እና ኦክሲጅን እንዲሁም መሰል ጋዞች የተሰራ ነው። The water includes oceans, lake, river, stream, rain, snow and ice. የውሃማ ክፍል የሚባሉት ናቸው እነዚህ ነው። ውቅያኖስ፣ እነ ሐይቅ፣ ወንዝ፣ ምንጭ፣ ዝናብ፣ በረዶ ምናምን የምንላቸው። Life consists of peoples, animals and plants. So there are million species or kinds of life on the earth. እንግዲህ በመሬት ላይ በሚሊዮን የሚቆጠሩ ዝርያዎች አሉ፣ ህይወት ያላቸው ነገሮች ማለት ነው። Their size ranges from very tiny to very large. ከትንሽ ይዞ እስከ ትልቅ ድረስ ነው ሳይዛቸው። Below Earth's surface are a layer of rocks and metals.
The temperature increase with depth all the way to about 12,000 degree Fahrenheit at Earth's inner core። እንግዲህ የመሬት ውስጣዊ ክፍሉን ስናይ ደግሞ በአለትና በብረት የተሞላ ነው። ወደ ውስጥ እየቆፈርን በገባን ቁጥር ወይም ወደ ኮሩ እየገባን በርን ቁጥር ቴምፕሬቸር ኢንክሪዝ እያደረገ ይመጣል። ይህም እስከ 12000 ዲግሪ ፋራናይት ያክል ከፍተኛ ሙቀት አለው ይለናል ማለት ነው። Earth's part once were seen as largely separate from each other. Now they are viewed together as Earth's system. Each part connects to and affects each other. ተመልከቱ እንግዲህ እርዝን በሁለት ከፍለን አይተናል ከዚህ ቀደም በሌላ ፓርት ኤክስተርናል ሲስተም ኤንድ ኢንተርናል ሲስተም ብለን ኤክስተርናል ምንለው አትሞስፌር ያልነው ነው። ኢንተርናል ደግሞ ላየሮቹ ለምሳሌ the mantle, the crust and core ብለን ያየነው ማለት ነው። አሁን እነዚህም በሙሉ ሁሎችንም ኢንተርናሉንም ኤክስተርናሉንም በአንድ ላይ እርዝ ሲስተም ብለን እናያለን። እርዝ ሲስተም እንግዲህ እርስ በርሱ ኮኔክት የሆነና አንዱ ባንዱ አፌክት የሚደረግ ነው። ለምሳሌ clouds in the air drop rain and snow on the land. ክላውድ ዳመና ነው፣ አየር ላይ ነው የሚኖረው። ከአየር ዝናብና በረዶን ወደ መሬት ይልካል። ስለዚህ መሬት አለ፣ ኤር አለ፣ ወተር አለ ማለት ነው። ስለዚህ ኢንተርሌት አደረጉ ወይም ኮኔክት አደረጉ ማለት ነው። ዋተር gives life to the plant and animal. ውሃ ደግሞ ለፕላንቶች ወይም ለእጽዋቶችና ለእንስሳዎች ምን ይሆናል? ህይወትን ይሰጣል። ስለዚህ ዋተር ከማን ጋር ኮኔክት አደረገ? ከፕላንት and animal ጋር። volcanoes or land sends gases and dust into the air. ቮልካኖ እንግዲህ ከምንድነው የሚመደበው? ኢንተርናል ፓርት ኦፍ ዘ እርዝ ላይ ያለ ነገር ነው። ከሮክ ወይም ላንድ ማለት ነው። ስለዚህ ጋዞችን ወዴት ይለቃል? ወደ ከባቢ አየር። ስለዚህ ከጋዝ ጋር ምን አደረገ ማለት ነው? ኢንተርኮኔክትድ ሆነ ማለት ነው። people breathe air and drink water. ሰዎች ምን ይጠቀማሉ? አየርን ይተነፍሳሉ፣ ውሃን ይጠጣሉ። ሰዎች እንግዲህ ላይፍ ውስጥ የሚመደቡ ናቸው። ኤር ጋር እና ዋተር ጋር ያላቸው መስተጋብር ሲያሳየን ነው ማለት ነው። Earth system science is the study of the interaction between and among Earth's different parts. Earth's part, the land, air, water and life are always changing. እንግዲህ ተመልከቱ Earth system science የምንለው እዚህ የተጠቀሱ አራቱ ነገሮች ላንድ፣ አየር፣ ዋተር እና ላይፍ እንዴት ኢንተራክት እንደሚያደርጉ እንዴት አንዱ አንዱን አፌክት እንደሚያደርገው የሚያጠና የሳይንስ አይነት ነው። The main components of Earth system የሚባሉት እንግዲህ ወደታች ተዘርዝረዋል። The Earth system is itself an integrated system, but it can be subdivided into four main components ወይም subsystem ወይም sphere ይባላሉ። እነዚህም ጂኦስፌር፣ አትሞስፌር፣ ሃይድሮስፌር and ባዮስፌር ብለን በአራት እንከፍላቸዋለን። ኦኬ ምን አልነው? ጂኦስፌር፣ አትሞስፌር፣ ሃይድሮስፌር እና ባዮስፌር። ጂኦስፌር ላንዱን ነው ወይም ሊቶስፌር ይባላል። የብሱን ወይም አለቱን ሮክን የያዘ ነው። አትሞስፌር አየርን የያዘ ነው። ሃይድሮስፌር ዋተርን የያዘ ነው። ባዮስፌር ላይፍን የያዘ ነው። ቅድም ላይ እኮ ላንድ፣ ኤር፣ ዋተር ኤንድ ላይፍ ብለን ከፍለናል። ስለዚህ ጂኦስፌር ስንል ላንድ ነው። አትሞስፌር ስንል ኤር ነው። ሃይድሮስፌር ስንል ዋተር ነው። ባዮስፌር ስንል ላይፍ ነው። በዛ መልኩ መረዳት ያስፈልጋል፣ ቀለል ባለ ወይ ማለት ነው። እዚህ ጋር እንግዲህ ተጠቅሷል ጂኦስፌር ወይም ሊቶስፌር ምን እንደሆነ። ኦል ካይንድ ኦፍ ሮክስ ናቸው ወይም ሃርድ ፓርት ኦፍ ዘ እርዝ ወይም ላንድ የምንለው ነው። ሃይድሮስፌር ደግሞ ኦል ኦፍ ዘ እርዝስ ዋተር፣ ባዮስፌር ደግሞ ሊቪንግ ቲንግ ነው። አትሞስፌር ደግሞ the blanket of gases surround the planet እንደማለት ነው። ኦኬ ስለዚህ እዚህ ጋር በሙሉ የተጠቀሱት ነገሮች ምኖች ናቸው? አራቱን ነገሮች ነው እየጠቀሰልን ያለ። ኦኬ ስለዚህ አንዱ ባንዱ ሪሌት ያደርጋል። አንዱ ካንዱ ጋራ ምን ያደርጋል? መስተጋብር ይፈጥራል። ለምሳሌ እዚህ ጋር ባዮስፌር ከማን ጋራ? ከሃይድሮስፌር ጋር፣ ከሊቶስፌር ጋር የማለት ጂኦስፌር ማለት ነው። እንዲሁም ከአትሞስፌሩ ጋር ሪሌት ያደርጋል ማለት ነው። ኢንተርኮኔክት የሆኑ ናቸው። አንዱ ባንዱ ዲፔንድ ይሆናል። የመጀመሪያው እንግዲህ ጂኦስፌር ወይም ሊቶስፌር ነው። This is the part of the planet composed of rocks and minerals. It includes a solid crust, the molten mantle and the liquid and solid part of the earth's core. እንግዲህ ጂኦስፌር ወይም ሊቶስፌር ስንል ከሮክ እና ሚኔራል የተሰራ ነው። ምንን ይይዛል? የብሱን ወይም ባጭሩ ክረስት ቅርፍታ መሬትን ይይዛል፣ ማንትልን ይይዛል፣ ኮርን ይይዛል። ኮር እንግዲህ ሊኩዊድ ኤንድ ሶሊድ ብለን ለሁለት ከፍለን ከዚህ ቀደም ስላየ ነው ማለት ነው።
In many places, the geosphere develops a layer of soil in which nutrients become available to living organisms and which thus provides an important ecological habitat and bases many forms of life. እንግዲህ ተመልከቱ እዚህ ጋር ጂኦስፌር የላይኛው የመሬትን ክፍል ስለሚይዝ ወይም ቅርፊተ መሬትን ስለሚይዝ ቅርፊተ መሬት ደግሞ አፈር ይዟል። አፈር ደግሞ ኢምፖርታንት የሚባሉ ኒውትረንቶችን ለሊቪንግ ቲንግ የሚያስፈልጉ ወይም ህይወት ላላቸው ነገሮች የሚያስፈልጉ ኒውትረንቶችን የያዘ ነገር ነው። ስለዚህ ከባዮስፌሩ ጋር ምን አደረገ ማለት ነው? ሪሌት አደረገ ማለት ነው። The surface of the geosphere is subjected to the process of erosion, weathering, and transporting, as well as tectonic force and volcanic activity, which results in the formation of landforms such as mountain and here. እንግዲህ ውጨኛው የጂኦስፌር ክፍል በተለያዩ ፎርሶች አፌክት ሊደረግ ይችላል። በኤሮዥን፣ በሽርሽሪት ወይም በዋይዘሪንግ፣ በትራንስፖርት እንዲሁም ቴክቶኒክ ፎርስ ስንል ኢንተርናል ፎርስ ለምሳሌ ቮልካኒክ ኢራፕሽን፣ እርዝኩዊክ ምናምን የመሳሰሉ ነገሮችን ይይዛል። በእንደዚህ ነገር አፌክት ይሆናል። እነዚህ ደግሞ ምንን ይፈጥራሉ ይላል? ማውንቴንና ሂልን ወይም ተራራማ ቦታዎችን የተለያየ መሬት ገጽታዎችን የመፍጠር አቅም አላቸው ማለት ነው። ኦኬ ስለዚህ በዚህ መንገድ እንረዳለን ሊቶስፌር። ሁለተኛው አትሞስፌር ነው። አትሞስፌርን ከዚህ ቀደም በደንብ አይተነዋል። ፓርት 1 ላይ ይመስለኛል ወደ 4 ነው 5 የሚደርሱ ላየሮች አሉ። ትሮፖስፌር፣ ስትራቶስፌር፣ ቴርሞስፌር ምናምን እያልን ያየናቸው ማለት ነው። በአጭሩ አትሞስፌር እንግዲህ የተለያዩ ጋዞችን የያዘ ስፔሻሊ ናይትሮጅንን እና ኦክሲጅንን በሰፊው የያዘ ጋዝ ነው ወይም የእርዝን ሳርፌስ ሰራውንድ ያደረገ ክፍል ነው ብለን እናልፋለን። ሃይድሮስፌር ስንል ደግሞ ዋተር ቦዲዎችን የያዘ ነው። ዋተር ቦዲ ስንል ለምሳሌ ሊኩዊድ ሊሆን ይችላል፣ ጋዝ ወይም ቫፐር ሊሆን ይችላል፣ ሶሊድ ወይም አይስን ሊይዝ ይችላል ማለት ነው። ባዮስፌር ስንል ደግሞ ሊቪንግ ኦርጋኒዝሞችን የያዘ ነው። ሊቪንግ ኦርጋኒዝም ስንል ምን ምን አለ? ኢንሴክቶች ይኖራሉ፣ አኒማልስ ይኖራሉ፣ ፕላንቶች ይኖራሉ፣ ማይክሮ ኦርጋኒዝም ምናምን የሚባሉ ነገሮችን በሙሉ አጠቃሎ የያዘ ባዮስፌር እንላለን። ባዮስፌር እንግዲህ ከሌሎች ክፍሎች ጋር ሪሌት ያደረገ ነው። ከአትሞስፌሩ ጋር ሪሌት ያደርጋል፣ ከሃይድሮስፌሩ ጋር ሪሌት ያደርጋል፣ ከሊቶስፌር ወይም ጂኦስፌሩ ጋር ኢንተርኮኔክትድ የሆነ ሪሌሽን አለው ማለት ነው። ኦኬ ስለዚህ በዚህ መንገድ ሲስተምን መረዳት ያስፈልጋል። ሌላው ሳይክል ነው። ሳይክል ኦፍ ዘ እርዝ ሲስተም and effect. Cycles are a sequence of events that repeat themselves in the same order. Earth's surface system involves different cycles. Some of them are ብሎ ተዘርዝሯል። እንግዲህ ሳይክል ማለት ሲኩዌንስ ነው ወይም ራሱን የሚደጋገም ሂደት ማለት ነው ወይም ዑደት እንለዋለን። እንግዲህ በመሬት ላይ የሚከሰቱ የተለያዩ ዑደቶች አሉ። የመጀመሪያው ጂኦሎጂክ ሳይክል ነው። ጂኦሎጂክ ሳይክል። ሌላው ሃይድሮሎጂክ ሳይክል ነው። እንዲሁም ሌሎችም አሉ። ባዮጂኦኬሚካል ሳይክል የሚባል ነገር አለ። ኦኬ እንግዲህ እነዚህን ቀለል ቀለል ባለ መንገድ አጠር አድርገን ለማየት እንሞክር። ጂኦሎጂክ ሳይክል ስንል although we have discussed the various parts of the earth as a separate entity, in reality each of the entity, the atmosphere, hydrosphere, lithosphere, etc. interact with each other ብለናል። This exchange of matter energy occur in a cyclical base, which both matter energy cycling between various storage reservoirs on the various time scale. Because matter energy is thus cycled, the various geologic cycle plays a large role in the development of natural disaster ይላል። እንግዲህ ጂኦሎጂክ ስንል ከማተር እና ኤነርጂ ጋር የተገናኘ ነው። ማተር ኤነርጂ እንግዲህ መሬት ላይ አፕላይ ሲደረግ በስፔሻል ኤነርጂ አፕላይ ሲደረግ የተለያየ ናቹራል ዲዛስተር ወይም የተፈጥሮ አደጋዎች ሊከሰቱ ይችላሉ። እሳተ ገሞራ ሊከሰት ይችላል። እርዝኩዌክ የኤነርጂ ነው፣ መሬት ላይ ያለ ኤነርጂ ነው። ስለዚህ እሱን ምን እንለዋለን? ጂኦሎጂክ ሳይክል እንለዋለን። ጂኦሎጂክ ሳይክል ማለት ስለ ምድራዊ ዑደት ማለት ነው። ስለ ምድራዊ ማለት ምድር ላይ የሚከሰቱ ዑደቶች እንደ እሳተ ገሞራ፣ እንደ ቮልካኒክ ኢራፕሽን፣ እንደ መሬት መንቀጥቀጥ ምናምን አይነት የሚፈጠሩ ማለት ነው። ሌላኛው ሃይድሮሎጂክ ሳይክል ስንል ደግሞ የውሃ ዑደት ነው። የውሃ ዑደትን እዚህ ጋር እንግዲህ እጅግ በጣም ቀላል ስለሆነ ብዙ ነገር ላናወራ እንችላለን። ውሃ የተለያዩ ቦታዎች ላይ እናገኝ እንችላለን። ውቅያኖስ ላይ እናገኝ እንችላለን። ሌክ አለ፣ ሪቨር፣ ስትሪም፣ ፖንድ ምናምን የሚባሉ የውሃ መገኛዎች ናቸው። ከነዚያ መካከል እንግዲህ 97% የሚደርሰውን የሚይዘው ሪዘርቬራችን ማነው? ኦሽን ነው ወይም ውቅያኖስ ነው።
ኦኬ ስለዚህ water moves between 7 main reservoirs. These are the ocean, the atmosphere where moves into the cloud transported by the wind, glacier and ice sheet, surface lake and stream, groundwater, water that moves in the pore, እንዲሁም the biosphere and lithosphere where it's held within the crystallological structure of the hydrous or water bring mineral ባጭሩ 7 ሪዘርቨሮች አሉ ወይም የውሃ መገኛዎች ማለት ነው። ልክ ስንቆጥራቸው እነ ኦሽን አሉ፣ እነ ግራውንድ ዋተር ወይም ከርሰ ምድር ውሃ የምንለው አለ፣ ግላሸር የሚባል አለ፣ አይሽት የሚባል አለ፣ ሌክ አለ፣ ስትሪም አለ። እነዚህ በሙሉ ሪዘርቬር ወይም የውሃ መገኛ እንላቸዋለን ማለት ነው። The main pathway by which water moves is through the atmosphere. Two main sources of energy drive the cycle. Solar energy causes evaporation of the surface of water and atmospheric circulation, and the gravitational energy causes the water flow back to the ocean. እንግዲህ የውሃ ዑደትን እንዲከሰቱ የሚያደርጉ ሁለት ኢነርጂዎች አሉ ወይም ሁለት የኃይል ምንጮች አሉ። የመጀመሪያው ኢነርጂ ምንድነው? እንግዲህ ወደ አትሞስፌር ኢቫፖሬት በማድረግ ውሃ ወደ ላይ ይተናል። ኦኬ ይህ እንዲሆን ያደረገው ሶላር ኢነርጂ ነው ወይም ሙቀት ማለት ነው። ውሃ በሚሞቅበት ጊዜ ሞቃቱ ወደ ላይ ይነሳል፣ ቀዝቃዛው ወደ ታች ነው የሚመጣው። ስለዚህ ሲሞቅ ኢቫፖሬት ያደርጋል፣ ይተናል ማለት ነው። ከተነነ በኋላ ሌላኛው ፎርስ ወይም ኢነርጂ ደግሞ ግራቪቴሽናል ኢነርጂ ነው፣ ወደ መሬት ተመልሶ እንዲመጣ። ስለዚህ ወደ መሬት ወደ ዳመና፣ ወደ መሬት ወደ ዳመና ወይም ወደ አትሞስፌሩ እና ወደ መሬት እንዲመላለስ ያደርገዋል። ዑደቱ ይቀጥላል። ይሄ ዋተር ሳይክል ወይም ሃይድሮሎጂክ ሳይክል እንለዋለን ማለት ነው። ሌላው ደግሞ ባዮ ጂኦ ኬሚካል ሳይክል። ባዮ አለ፣ ጂኦ አለ፣ ኬሚካል አለ። እንግዲህ ባዮ ስንል ላይፍ ነው፣ ጂኦ ስለ መሬት ነው፣ ኬሚካል ነው ስለ ሚነራሎች ነው። ሶ ህይወት ያላቸው ነገሮች ከመሬት ጋር እንዲሁም ከኬሚካል ጋር ያለውን ሪሌሽን የሚያሳይ ነው። ስፔሻሊ የነማንን ዑደት ለማሳየት ነው። ይህን ካርበን ሳይክል ምናምን እዚህ ጋር ያለበት ሁኔታ አለ፣ የካርበን ሳይክል ኦኬ። The cycle that exchange materials among living and non-living components of the earth is known as biogeochemical cycle ይባላል። ኦኬ እዚህ ጋር እንግዲህ ምን ልላችሁ ፈልጌ ነው እዚህ ላይ አጠር ያደረኩት ውስጥ ላይ ያሉ ሚነራሎች እነማን ናቸው ተብሎ የተዘረዘሩት አሉ። እነ ካርበን እነ ማለት ኬሚካሎች የምንላቸው እነ ካርበን እነ ናይትሮጅን እና መሰል ኤሌመንቶች ወይም ሰብስታንሶች ወይም ፓርቶች ከሊቪንግ ኦርጋኒዝም ጋር እናገኛቸዋለን። ኦኬ እነዚህ ነን ሊቪንግ ናቸው፣ ግን ከሊቪንግ ኦርጋኒዝም ወይም ህይወት ካላቸው ነገሮች ጋር ወይም ከባዮቲክ እና አባዮቲክ የሚባል ነገር አለ። ባይዘው ባዮቲክ ማለት ህይወት ያለው ማለት ነው። አባዮቲክ ማለት ደግሞ ህይወት የሌለው ነገር ነው። ሶ እነዚህ ነገሮች እንግዲህ ዑደት ያደርጋሉ። ካርበን ዑደት ያደርጋል፣ ናይትሮጅን ዑደት ያደርጋል። ለምሳሌ እኛ ኤር ላይ ምን አለ? ናይትሮጅን አለ። ከዛ እኛ ሰዎች ላይም ናይትሮጅን አለ። እኛ ስንሞት ደግሞ ምን ይሆናል? ናይትሮጅኑ ማን ነው? ስጋችን ዲኮምፖዝ ሲሆን ወይም ሲፈራረስ መልሶ ወደ ናይትሮጅንነት ይቀየራል ማለት ነው። ይህ ዑደቱ ይቀያየራል። ኦኬ ስለዚህ በሊቪንግ እና ነን ሊቪንግ መካከል ያለው ዑደት ወይም ኤክስቼንጅ ምን ይባላል? ባዮጂኦኬሚካል ሳይክል ወይም the cycle that exchange materials among living and non-living components of the earth ነው የሚለው። A good example is the carbon cycle. It involves a cycling of carbon between four major reservoirs. እንግዲህ ለዚህ ምሳሌ ደግሞ የካርበን ሳይክል ነው። ካርበን እንግዲህ በሊቪንግም ነን ሊቪንግም ላይ የሚገኝ ነው ሳይክሉ ማለት ነው። ኦኬ ለምሳሌ እዚህ ጋር ተመልከቱት። ካርበን ዲኬ ኦርጋኒዝም የሚል አለ፣ ከዛ ፕላንት አለ፣ ከዛ ኤር ላይ ፕላንት ሪስፓይሬት ሲያደርግ ይኖራል ካርበን ሳይክል። ከዛ ካርበን ዳይኦክሳይድ ይወጣል። ካርበን ዳይኦክሳይድ ደግሞ በፎቶሲንቴሲስ አማካኝነት መልሶ ወደ ፕላንቶች ይገባል። ኦኬ ስለዚህ ፕሮሰሱ ምን ይላል? ይቀጥላል ማለት ነው። ዑደቱ ይቀጥላል ማለት ነው። ስለዚህ ካርበን ሳይክል የባዮጂኦኬሚካል ሳይክል አንድ ጥሩ ምሳሌ ነው ማለት ነው። ለምሳሌ 4 ሪዘርቮይሮች አሉት። ማን? ካርበን። የመጀመሪያው ባዮስፌር ወይም ሊቪንግ ቲንግ ላይ where is the major building block of life ወይም ህይወት ላይ ቢልዲንግ ብሎክ የሚባል ካርበን ነው። እንግዲህ ከፍተኛ ቦታውን የሚይዘው ማለት ነው ላይፍ ላይ የምናገኘው።
ሊቶስፌር ደግሞ እንደዚህ ላንድ ወይም ሮክ አካባቢ የምናገኘው ደግሞ where it is a component of carbonate minerals and rocks and fossil fuels such as coal and petroleum ኮል ላይ ፔትሮሊየም ላይ ወይም ነዳጅ ዘይት እንዲሁም ከሰል ላይ እናገኘዋለን። ከዛ ደግሞ ካርቦኔት ሚነራል የሚባሉ አሉ። ሮክ አለቶች ላይ እናገኘዋለን ካርበን። ሌላው ኦሽን ላይ where it occurs as a dissolved ion in a sea water ኦሽን ላይ ደግሞ በከፍተኛ ሁኔታ ካርበን የሚገኝበት እንግዲህ ኦሽን ላይ ነው። እንዴት ካላችሁ ኦሽን ውስጥ እንግዲህ ሌላ ዓለም በሉት ውቅያኖስ ውስጥ ከፍተኛ የሆነ ሊቪንግ ቲንጎች አሉ ውስጥ ስፔሻሊ ፕላንቶች ማለት ፕላንቶች ምን የሚባል ፕሮሰስ አለ መሰላችሁ? ፋይቶፕላንክተን የሚባል አለ። ውቅያኖስ ውስጥ ያሉ ፕላንቶች ፎቶሲንቴሲስ የሚያካሂዱበት ማለት ነው። ኦኬ ፋይቶፕላንክተን የሚባል አለ። ስለዚህ ፎቶሲንቴሲስ የሚካሄድ ከሆነ ደግሞ ካርበን ዳይኦክሳይድ ይፈለጋል። በዛ ምክንያት ከፍተኛ የሆነ ካርበን ውቅያኖስ ውስጥ አለ ማለት ነው። ሌላኛው አትሞስፌር where it occurs as carbon dioxide አትሞስፌር ላይ ደግሞ ከባቢ አየር ላይ በካርበን ዳይኦክሳይድ ፎርም ተቀምጦ እናገኘዋለን። in all reservoir except lithosphere a residence time is gradually short on the order of a few years እንግዲህ ከሊቶስፌር በስተቀር ሌሎች ላይ የሚቆይበት ጊዜ አጭር ነው። ሊቶስፌር ስንል ለምሳሌ እነማን ማለት ነው? ቅድም የዘረዘርናቸው ለምሳሌ እነ ኮል ፔትሮሊየም ሮክ ምናምን ያልናቸው እሱ ረጅም ጊዜ የቆየ ካርበን ነው። ሌሎች ጋር ግን ሰርኩሌት የሚያደርግ ቶሎ ሰርኩሌት የሚያደርግ ነው። ለምሳሌ አትሞስፌር ላይ ያለ ካርበን ዳይኦክሳይድ ፕላንቶች አብዞርብ ያደርጉና ፎቶሲንቴሲስ ይጠቀሙበታል። ከዛ መልሶ ወደ ሌላ ፕሮሰስ ይቀየራል። በቃ ሁሌ የሚቀያየር ነገር። ውቅያኖስም ላይ ያለው እንደዛው ባዮስፌር ወይም ህይወት ያላቸው ነገሮች ላይም ያለው እንደዛው ማለት ነው። ሶ ስቴፖች አሉ እዚህ ጋር ስቴፕ ኦፍ ካርበን ሳይክል ካርበን ዳይኦክሳይድ ዩዝድ ባይ ፕላንት ፎር ፎቶሲንቴሲስ ካርበን ዳይኦክሳይድ እንግዲህ ከአትሞስፌር ለፎቶሲንቴሲስ ይጠቀሙታል። ሁለተኛ ኮንሳምፕሽን ባይ አኒማልስ ደግሞ ኮንሱም እናደርገዋለን። ምክንያቱም ካርበን ዳይኦክሳይድን ፕላንቶች ተጠቀሙት ማለት አዘጋጁት ምግብ ላይ ካርበን አለ። ስለዚህ አኒማልሶች ይመገቡታል ማለት ነው። ኦሽን ኢንቴክ ኦሽን ላይ ደግሞ የነገርኳችሁ ፋይቶፕላንክተን የሚባለው ወይም ውቅያኖስ ውስጥ ያለ ፎቶሲንቴሲስ ወይም ውቅያኖስ ውስጥ ያሉ ፕላንቶች ምግባቸውን የሚያዘጋጁበት ፕሮሰስ ነው። እዛ ላይ ካርበን ያስፈልጋል። ዲኬ ኤንድ ዲኮምፖዚሽን የሆነ ሊቪንግ ኦርጋኒዝም እንግዲህ ሲፈራረስ ካርበን ይለቀቃል። ፎርሜሽን ኦፍ ፎሲል ፊውልም ልክ እንደዛው ማለት ነው። እንግዲህ ፎሲል ፊውል ለረጅም ጊዜ ሲቆይ ነው ወደ ኮል እና ፔትሮል የሚቀየረው። ዩዝ ኦፍ ፊውል ፎር ኢንዱስትሪያል ፐርፐስ ኢንዱስትሪ ውስጥ እንግዲህ ፊውሎችን ስንጠቀም ጭስ ይወጣል። እዛ ጭስ ውስጥ ካርበን አለ። ካርበን ኢሚሽን ያ ማለት ከኢንዱስትሪ የሚወጣ የካርበን ልቀት። ሪስፓይሬሽን ባይ ፕላንትስ ኤንድ አኒማልስ በፕላንት እና በአኒማል ደግሞ ሪስፓይሬሽን ሲካሄድ ያ ማለት ፕላንቶች አብዞርብ ያደርጉታል፣ አኒማልሶች ደግሞ ወደ ውጭ እናስወጣዋለን ማለት ነው። ኦኬ ስለዚህ የካርበን ሳይክል ነው ማለት ነው። እዚህ ጋር ደግሞ ሮክ ሳይክል የሚል ነገር አለ። ሮክ ሳይክል A rock cycle involves cycling of elements between various types of rock and thus mostly involves lithosphere because materials such as water and carbon cycle through the lithosphere. The rock cycle overlaps with this other cycle ይላል። እንግዲህ ሮክ ሳይክል የምንለው ልክ እንደ ካርበን ሮኮችም የተለያየ ሳይክል ያካሂዳሉ። ሮክ እንዴት እንደተፈጠረ ምናምን አንዱ ሮክ ወደ ሌላ ሮክ የሚቀየርበት ጊዜ አለ እንደ ጊዜው ቆይታ ማለት ነው። ስለዚህ እሱን ሮክ ሳይክል እንለዋለን። The rock cycle involves 3 types of rock as a reservoir ምን የሚባሉ ሶስቱ የሮክ አይነቶች ኢግነስ ሮክ የሚባል አለ፣ ሴዲሜንታሪ ሮክ የሚባል አለ፣ ሜታሞርፊክ ሮክ የሚባል አለ ማለት ነው። ኦኬ ስለዚህ ሮክ ሳይክልን በዚህ መልኩ መረዳት ያስፈልጋል። እዚህ ጋር ደግሞ አንድ ኮንሰፕት አለች measuring technique of earths and continental drift ይሄ ደግሞ መሬትን የመሬት ዙሪያን ምናምን ለመለካት የጠቀሙት መንገድ ነው። ስፔሻሊ እዚህ ውስጥ ያለው ታሪክ አንሸንት ግሪካውያን እንዴት በመሬት ላይ ዲስታንስን ስፔሻሊ የእርዝን ሰርከምፍራንስ እንዴት እንደፈለጉ ነው የሚያመላክተው። እንግዲህ ኢራስቶንስ የተባለ አንድ ሰው ምንድነው ያደረገው? ከፀሐይ ላይ የሚመጣ ጨረርን በመጠቀም እና የተለያዩ ሁለት ቦታዎችን በመውሰድ ሳይደን የሚባልና ሳየን እና አሌክሳንድሪያ የሚባሉ ሁለት ቦታዎችን ወስዶ ሳየን የሚባለው ቦታ ላይ ጥላው ኦቨርላፕ አደረገ። ያ ማለት አንዳንድ ጥላችን ለምሳሌ ፀሐይ ባናታችን ስኮን ጥላችን አይታይም ይደረባል። ሌላ ቦታ ላይ ደግሞ ጥላችን ከኛ አልፎ ይሄዳል። ስለዚህ ሁለት ቦታዎች አሌክሳንድሪያ ላይ ያለው
የወሰደው ቢልዲንግ ጥላ አለው። ሳይን የሚባል ቦታ ላይ ደግሞ ያለው ኦብጀክት ጥላ የለውም። ስለዚህ የሆነ አንግል ምን ብሏል ማለት ነው? አጋድሏል ማለት ነው። ያጋደለበት አንግል ደግሞ 7.2 ስፔሻል በዋናነት 7 ዲግሪ አካባቢ አጋድሏል። ያ 7 ዲግሪ ደግሞ 800 ኪሎ ሜትር ያክል ርቀት ነው ብሎ ወሰነ። ስለዚህ በሳይን እና በአሌክሳንድሪያ መካከል ያለው ርቀት 800 ኪሎ ሜትር ያክል ነው አለ። ያ ማለት እንግዲህ 7 ዲግሪ 800 ኪሎ ሜትር ያክል ተሸፈነ። መሬት እንግዲህ 360 ዲግሪ ነት። ሰርከምፍራንሷ ምን ያክል ነው ብሎ ካልኩሌት አድርጎ 40,008 አካባቢ ያመጣበት ሂደት ነበር ማለት ነው። ኦኬ ስለዚህ እዚህ ጋር ሜዠሪንግ ቴክኒክ እና እርዝስ እንዲሁም ኮንቲኔንታል ድሪፍት የሚለው አይዲያው ስለዚህ ነገር ለማውራት የተቀመጠ ነው ማለት ነው። ሶ እዚህ ላይ ተጨማሪ ነገር ማግኘት ተፈለጋችሁ ኮንቲኔንታል ድሪፍት ብላችሁ ጉግል ላይ ሰርች ብታደርጉ ይሄ ታሪክ ኤረስቶስን ምን እንደሰራ ይነግራችኋል ማለት ነው። በስዕላዊ መልኩም ግልጽ አድርጎ ያስቀምጣል ማለት ነው። ሶ ጋይስ እንግዲህ ይህን ይመስል ነበር። አጠቃላይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። በሚቀጥለው በሌላ ፓርት እስከምንገናኝ ድረስ መልካሙን ሊያብዛላችሁ። መልካም ጊዜ። ባባይ